አውደ ዓመት ለባርኮ ባርኮ አውደ እንኳን አደረሰን እንኳን አደረሰን ለአዲስ አመት ለአዲሱ ዘመን እንኳን አደረሰን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሳችሁ ይላል። ዛሬ ከእንግዳችን ክቡር መልአከ ጸሐይ ቆሞስ አባ ብርሃነ ስላሴ አስፋው በእንጦጦ መንበረ ስብሐት ቅድስት ስላሴ ቤተክርስቲያን ዋና አስተዳዳሪ እንዲሁም በሀገራችን ዛሬ መምህራን እየጠፉበት ያለው ዋናው የምሉ የሆነው የአቡሻህርና የቅኔ መምህር ከሆኑት እንግዳችን ጋር ስለ ዘመን አቆጣጠር እንወያያለን። ቆይታችሁ ከኛ ጋር እንዲሁም በአክብሮት እንጋብዛለን። በዓሉም የሰላምና የጤና እንዲሆንላችሁ መልካም ምኞታችንን እንገልጻለን። አውደ ዓመት ለባርኮ ባርኮ አውደ እንኳን አደረሰን እንኳን አደረሰን ለአዲስ አመት ለአዲሱ ዘመን እንኳን አደረሰን። ክቡር አባታችን እንግዳችን ሆኖ ስለመጡ በእጅጉ እናመሰግናለን። ዛሬ ጥያቄ ልጠይቀውት የፈለኩት በዘመን አቆጣጠር ላይ ያሉትን ሐሳቦች ምእመናን ሊረዱ በሚችሉበት ሐሳብ እንዲያቀርቡልን ነው። ዘመን መቁጠርን ማን ጀመረ? መቼስ ጀመረው? በአብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። ዘመን መቁጠርን ማን ጀመረ? እንዴትስ ተጀመረ? ለምን ዓላማና አገልግሎትስ ይውላል ነው? ዘመን መቁጠር የተጀመረ አዳም አባታችን ሕገ እግዚአብሔርን ጥሶ ዕፀ በለስን በልቶ ከፈጣሪ ተጣልቶ ከገነት ወጣ። ከገነት ሲወጣ እግዚአብሔር ሕጉን ስላፈረሰበት ሕጉን ስለጣሰ በሞተ ሥጋ ሞተ ነፍስን በረደተ መቃብር ረደተ ገሃነምን ፈረደበት። አዳምም የእግዚአብሔር መሐሪነቱ በፈታሂነቱ እንዳለ አውቆ ንስሐ ገባ። ንስሐ ሲገባ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እሞለተ ወለትከ ወድህክ ውስተ መርህብከ ወእትቤዘወከ በሞትየ ወበመስቀልየ ብሎ ለአዳም ተስፋ ነገረው። አዳምም ይህን ተስፋ ይዞ ለልጆቹ ነገራቸው። አምስት ቀን ተኩል ሲፈጸም ከልጅ ልጅህ ተወልጄ ከሰማይ ወርጄ አድንሃለሁ ብሎኛል አምላኬ እግዚአብሔር ብሎ አዳም ለልጆቹ ነገራቸው። ልጆቹም ይህን ሐሳብ ይዘው እኩሎቹ በፀሐይ፣ እኩሎቹ በጨረቃ፣ እኩሎቹ በከዋክብት ሲቆጥሩ ኖሩ። ነቢያትም ከዛ አያይዘው ትንቢት ሲናገሩ ሱባዬ ሲቆጥሩ እስከ ዘመነ ሥጋዌ ደረሱ። አዳም
سبات آمد کسوستور کاسرا سبات کن بگنت نوره کزه به حالا عتبلای توالوم بلتو کفت آریوسیت الله که زیابیرگار ارک امیاد ارگبت کانکات آروت سطا کانکات آروسی سطا و مکوتار جمره یه نملا لی جوچونا گرچه بزیمال کنن کوتار مکوتاریت جمره آدم بدلوتا እግዚአብሔር ይቅር ይላል ብሎ ዘመን ነገረው ከ5500 ዘመን በኋላ ይቅር ይላል አለ ያን ዘመን ለማግኘት ነው ማለት ነው መቁጠር ጀመረው ቀጠሮ አለ ለመدرس 5500 ዘመን ሲፈጸም ከሰማይ ወርጀ ከልጅ ልጅ ተወልጀ በመስቀል ላይ ተሰቀየ አድንሃለሁ ብሎ ተስፋ ነገረው 5500 ዘመን ሙሉ አዳም በህይወት እንደማይኖር ስለሚያቀው ለልጆቹ ግን ነገራቸው ይሄ ዘመን ይፈጸማል ይሄ ዘመን ሲፈጸም አምላኬ የሰጠኝ ተስፋ እውን ይሆናል ብሎ ለልጆቹ ነገራቸው ልጆቹ ጠንቅቀው ሷን መቁጠር ጀመሩ ከዛ ያይዘው ነቢያት ሱባኤ እየቆጠሩ እንዳይፋለስባቸው ትንቢትም እየተናገሩ እስከ ዘመነ ስጋዌ እስከ ክርስቶስ ልደት ደረሱ በዚህ መልኩ ነው ቁጥር መቁጠር የተጀመረው መልካም እስኪ ዘመን የሚቆጠርባቸው መስፈሪያ መቁጠሪያዎቹ ምን ምንድናቸው? በጣም ግሩም እነዚህን ዘመን ለመቁጠር ሰባት መስፈሪያና መቁጠሪያ አሏቸው። ሰባት እነዚህን ለመቁጠር የሚያገለግሉ እንደ መሳሪያ ሆነው የሚጠቀሙባቸው ሰባት መስፈሪያና መቁጠሪያ አሉ። የመጀመሪያው አውደ ዕለት ይባላል። አውደ ዕለት ማለት ከእሁድ እስከ ቅዳሜ ያሉት ሰባቱ ዕለታት ናቸው። አውደ ዕለት ማለት ከእሁድ እስከ ቅዳሜ ያሉ ሰባቱ ዕለታት እነሱም አውደ ወርህ ምንለውን እንድናገኝ በሰባት በሰባት ሁል ጊዜ ይመላለሳሉ። አውደ ዕለት እነዚህ ናቸው። አገልግሎታቸው በሰባት በሰባት ሁል ጊዜ መመላለስ ነው። ሌላው አውደ ወርህ ይባላል። አውደ ወርህ በጨረቃ አንድ ጊዜ 29 አንድ ጊዜ 30 ይሆናል። በፀሐይ ግን ሁል ጊዜ 30 ሆኖ ይኖራል። አውደ ወርህ አውደ አመት የሚባለው ለማስገኘት ደግሞ ሁል ጊዜ በ30 ሲመላለስ ይኖራል። ሁለተኛው አውደ ወርህ ነው። ሶስተኛው አውደ ጨረቃ 354 ለት ነው። በጨረቃ አቆጣጠር በጨረቃ ለሚቆጥሩ ሰዎች ነሐሴ 24 የዘመን መለወጫ ይሆናል ማለት ነው። በጨረቃ ለሚቆጥሩ እኛ ግን በጨረቃ አንቆጥርም። አውደ ወርህ ይሄ ነው። አውደ አመት ወይም አውደ ፀሐይ 365 ለት ነው። 366ም ይሆናል በዘመነ ዮሐንስ። እነዚህን እየቆጠርነን ሄድና አውደ አብይ ቀመር፣ አውደ ማይከላዊ ቀመር፣ አውደ ንዑስ ቀመር የሚባሉ አሉ። እንግዲህ ከላይ እንዳየናቸው አውደ ዕለት፣ አውደ ወርህ፣ አውደ ጨረቃ፣ አውደ አመት ወይም አውደ ፀሐይ፣ አውደ አብይ ቀመር፣ አውደ ማይከላዊ ቀመር፣ አውደ ንዑስ ቀመር ናቸው። አውደ አብይ ቀመር መደቡ 14 ነው። ቁጥሩ 532 ነው። አውደ አብይ ቀመር ምን ነው? መደቡ 14 ቁጥሩ 532 ነው። መደቡ ማለት በዚህ መደቡ ማለት የተመደበለት ለአገልግሎት የሚሰጠው የተቀመጠ ስሌት ተመድቧል። 14 መደብ አለው፣ 532 ደግሞ ቁጥር ይሰጣዋል። 14ቱ መደብ ቋሚ ነው የተቀመጠ ነው። እዛ 532 ቁጥር ካለው አመት ዓለም ላይ እየተቀነሰ ለሱ ይሰጣዋል ማለት ነው። ይሄን አገልግሎት ይሰጣል አውደ አብይ ቀመር። ወንጌላዊ አበቅቴ የሚገኙ ደግሞ በዚህ ነው። ወንጌላዊ አበቅቴ እንዲገኙ የሚረዳን አውደ አብይ ቀመር ይሄ ነው። ሌላው አውደ ማይከላዊ ቀመር ነው። አውደ ማይከላዊ ቀመር መደቡ 7 ቁጥሩ 76 ነው። በዚህ ደግሞ አበቅቴና ወንጀላው ይገናኙበታል።
መደቡ 7 ቁጥሩ 76 ነው። አውደ ማይከላዊ ቀመር ሌላው አውደ ንዑስ ቀመር ነው። አውደ ንዑስ ቀመር መደቡ 4 ቁጥሩ 19 ነው። በዚህ ደግሞ ፀሐይ ጨረቃ ጎዳናቸውን ፈጽመው በተፈጠሩበት ወቅት ተራክቦ ያደርጉበታል ይላል። አውደ ንዑስ ቀመር በሁለት ነው ስንቆጥር የነበረው አሁን ንዑስ ቀመር ስለጨመረ 3 ንዑስ ቀመር እንጠቀማለን። 3 ንዑስ ቀመር ተጠቅመን ስንጨርስ 4 ንዑስ ቀመር እንጠቀማለን። ንዑስ ቀመር ወደ ማይከላዊ ቀመር ያድጋል። ማይከላዊ ቀመር አያድግም። ይሄ ነውና እነዚህ 7 አይዋዳት አገልግሎታቸውና ለቀመር ስሌት የምንጠቀምባቸው በዚህ መልኩ ነው። እንኳን አደረሰን እንኳን አደረሰን ለአዲስ ዓመት ለአዲሱ ዘመን እንኳን አደረሰን። መልካም። ያው አይዋዳት 7 ናቸው ብለውናል ዘመን የሚቆጠርባቸው። አውደ ዕለት 7 ቀናት። በመጀመሪያ አውድ የሚለው ቃል ዙር ማለት ነው። ዙር ነው መመላለሻ። ዙር ከእሁድ ተነስቶ እሁድ ሲደርስ አንድ አውደ ዕለት አንድ ዙርን ጨረሰ ማለት ነው። 7 ቀን። አውደ ወር ደግሞ ከአንድ ተነስቶ እስከ 30 ከነሱ ተነሱ በየተደጋገሙ ሲሰጡት እሱ ደግሞ ከአንድ ተነስቶ 30 ይደርስና 31 32 ይያል አይሄድ። አውደ ዕለት 7 ናቸው። 8 9 ይያሉ አይሄዱ። በ7 ነው ክባቸውን የሚዞሩት። እነሱ ክባቸውን ሲጨርሱ ወደ አውደ ወር ይሰጡታል። አውደ ወር ደግሞ 31 32 ይያል አይሄድ። በ30 ብቻ እየተመላለሰ አውደ ዕለት ለአውደ ወር አውደ ወር ለአውደ ዓመት እየተቀባበሉ በቅብብሎሽ 365 ዕለቷን እንድናገኝ የሚረዱን የቀመር ስሌቶች ናቸው። ስለዚህ አውደ ዓመትም ስንል የዓመቱ ዙር ማለት ነው። የዓመቱ ዙር በእነዚህ በተቀምሮ ማለት ነው። ቅድም ደግሞ በንዑስ ቀመር ላይ 19 ነው ብለውናል። 4 መደብ አለው። ፀሐይና ጨረቃ በ19 ዓመት አንድ ጊዜ በተፈጠሩበት ቦታ ላይ ትራክው ያደርጋሉ ያሉት ይገኛሉ ነው። በዛው በመነሻ ቦታቸው ይገኛሉ። በመስኮታቸው ንጽጽር ያደርጋሉ ማለት ነው። መልካም። ቀጣዩ ጥያቄ ምንድነው የሚሆነው? እስኪ እንደው እኛን የሚያደምጡን በዓላትና አጽዋማትን የሚያወጡበት ቀለል ያለ ዘዴ ካለ ያን እንዲነግሩልን ነው። ይህን ሐሳብ ቀመር ቢቻል ሁሉም ቢማረው ባይቻል ደግሞ በመንፈሳዊ አገልግሎት ውስጥ ያለን ሁላችንም ብንማረው ቀለል ባለ ዘዴ ወደ ህብረተሰቡ ሊደርስ ይችላል። ህብረተሰቡ ለማውጣት ለምሳሌ ዓመተ ዓለም የምንለው 7514 ዓመተ ዓለም ነው። አሁን 7514 ዓመተ ዓለም ነው። ይህን ዓመተ ዓለም ለአራት እኩል ቢካፈል የሚቀሩት ስሌቶች 1 ከተረፈ ማቴዎስ፣ 2 ከተረፈ ማርቆስ፣ 3 ከተረፈ ሉቃስ፣ ትክክል ከሆነ ዮሐንስ ይሆናል። ከዚህ ውጭ አይሆን። ትክክል ከሆነ ማለት ያለ ቀሪ ሲካፈል። አዎ፣ እኩል ደርሶ ቀሪ ከሌለ ዮሐንስ ይሆናል። ይሄስ ከዓለም ፍጻሜ ድረስ የሚያገለግል ስሌት ነው። ከዚህ ውጭ አይመጣ። ስለዚህ ምእመናን ይህን በቀላሉ ዓመተ ወንጌላዊውን ለማወቅ ያሉበትን ዓመተ ዓለም የደረሱበትን አሁን ያለንበት 7514 ዓመተ ዓለምን ለአራት አካፍሎ የተረፈው 2 ነው። ማርቆስ ይሆናል ማለት ነው። 3 ከተረፈ ሉቃስ፣ 1 ከተረፈ ማቴዎስ፣ እኩል ከሆነ ዮሐንስ ነው። በዚህ ማውጣት ይችላል። ይሄ ልብ ብለው አሁን ይህን ፕሮግራም በደንብ ከተከታተሉት በዚህ ባጭሩ ወንጌላዊው ቀጣይ ዓመት ማን ነው የሚለው የ2015ንም 2016 እያለ የሚሄደውን ያሉበትን የደረሱበትን ዘመን ለአራት አካፍሎ የደረሰችውን ነጥብ በዚህ መልኩ ወንጌላዊውን ማን እንደሆነ መረዳት ይችላሉ። አንደኛው
ሌላው አመተ ዓለምን ለ14 መደብ መክፈል መደቡ 14 ቁጥሩ 532 ያልነው አለ ከቅድሙ ከአውዶቹ ላይ አመተ ዓለምን ለ14 መደብ አካፍለው የተረፈውን ደግሞ ለሶስቱ ንዑስ ቀመር ንዑስ ቀመር አድጎ ሁለት ስለነበር ሶስት እንጠቀማለን ብለናል ለሶስቱ ንዑስ ቀመር የተረፈውን ለሶስቱ ንዑስ ቀመር ድጋሚ አካፍሎ የተረፈው ቁጥር ወንበር ይሆናል ወንበር ለሆነው ቁጥር ደግሞ 11 11 ቁጥር ሰጥቶ 30 ከሞላ ገድፎ የተረፈው ቁጥር አበቅቴ ይሆናል በዚህ መልኩ አበቅቴን ማግኘት ይችላል የተረፈው ቁጥር አበቅቴ ይሆናል መጥቅን ለማግኘት ደግሞ ወንበር ለተባለው ቁጥር 19 19 ሰጥቶ 30 ከሞላ ገድፎ የተረፈውን ቁጥር የተረፈው ቁጥር ራሱ መጥቅ ይሆናል መጥቅና አበቅቴ ከ30 አይተርፉም አይበልጡም ከ30 አያንሱም መጥቅ ወአበቅቴ እመይበዝሁ ይያርጉም 30 ወመይውህዱ ይወርዱም 30 ወትረ ይከውኑ 30 ሰላም ለድሜጥሮስ አጋጂ አጽዋም ወስቴ ወሰራየ መብል በጴንጤቆስቴ ለመይኮነ ለሊሁ በመንፈስ ቅዱስ ከሳቴ በእፎ እምተረክበ ወእምተከስተ በአይቴ ሐሳበ አዝማን ወአመታት ዘስሙ አበቅቴ እንዳለ ደራሲ ስለዚህ በዚህ መልኩ ሊረዱ ይችላሉ ዋናው ነገር ግን ይህን ስለት ቀጥታ እነሱ ከሚዲያ ሰምተው ይስሩት ማለት ሳይሆን አነስና አጠር ያሉ ኮርስ በሰንበት ትምህርት ቤት አጠር ያሉ ኮርሶች ቀለል ያሉ ልክ በዚህ እና ከዚህም በተሻለ ሊቃውንት አብራርተው ኮርስ ቢሰጥ ሽት በራሪ ወረቀቶች ነገር እነዚህን አጠር ያሉ ዘዴዎችን ማብራራት የሚችሉ ወረቀቶችም በሰንበት ትምህርት ቤት በኩል የመጀመሪያ ከልጆቹ ቢነሳ ልጆቹ ቢይዙት ወጣቶቹ ደግሞ ወደ ህብረተሰቡ በዚህ መልኩ ማብራራት ይቻላልና ማግኘት ይቻላል ተብሎ ይገመታል። መልካም አሁን አበቅቴና መጥቀን አገኘን። አበቅቴ አገልግሎቱ ምንድነው? ምንድነው የሚያወጣልን? አበቅቴ ለሌሊት መጥቅ ለበዓላት ማውጫ እንጠቀምባቸዋለን ማለት ነው። አገልግሎታቸው ያለው ሁለቱ መጥቅና አበቅቴ የምንጠቀምባቸው አንደኛውን ለዘመን መቁጠሪያ አንደኛውን ለሌሊት አስርቆት ነው የምንጠቀምባቸው። የኛ ስሌት በፀሐይና በጨረቃ ቀኑን በፀሐይ ሌሊቱን በጨረቃ በጥምር ስሌት ነው ኢትዮጵያውያን ምን ቆጥረው ሌሊቱን በጨረቃ ቀኑን በፀሐይ በጥምር ስሌት ነው የምንጠቀም። ቅድም መነሻችን ላይ እንዳልነው ነቢያት የአዳምን ተስፋ ይዘው እኩሎቹ በፀሐይ እኩሎቹ በጨረቃ እኩሎቹ በከዋክብት ሲቆጥሩ ኖሩ ነው ያለው። ስለዚህ ፀሐይን ለቀን መቁጠሪያ ጨረቃን ለሌሊት መስፈሪያ እንጠቀማለን። የከዋክብትን አቆጣጠር ግን ኢትዮጵያውያን አንጠቀም። የከዋክብት አቆጣጠር ራሱን የቻለ ጉዳት ስላለው ከመንፈሳዊ ይዘቱ ወጥቶ ሌላ ጉዳት ስላለው ኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የከዋክብት አቆጣጠርን የከዋክብትን ስሌት ወይም ኮከብ ቆጠራን አትጠቀም። የፀሐይና የጨረቃን ስሌት ግን እንጠቀማለን ማለት ነው። ሌላው ጥያቄ ምንድነው? አቡሻክር ሲያሚው የተለያየ ነው። አንዳንዱ አውሻህር ይላል አንዳንዱ አቡሻክር ይላል አንዳንዱ አቡሻህር ይላል። ያው ቅርሶም እንዳሉት በመግቢያው ላይ ትርጓሙ ይኖራል። ቃሉ የአረብ ቃል ነው። የአረብ ቃል ነው። አቡሽኩሪን ዮሐንስ አቡሽኩሪን። የቃሉ ትርጉም ምንድነው? እሱን ይነግሩናል በቀጣይ። ሐሳብ ባህር ሐሳብና አቡሻክር ልዩነት አላቸው ወይ? የሚመሳሰሉበት ነገርስ አለ ወይ? በጣም ጥሩ ጥያቄ ነው። ልዩነት አላቸው ተብሎ በልዩነት ማስቀመጥ አይቻልም። ለምን? በመሰረተ ሐሳባቸው ስለማይለያዩ የዘመን ተፋልሶም በሁለቱም ስሌት ላይ ስለማያመጡ
ለምሳሌ አብሻር መግቢያውን ብናየው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብሎ ነው የሚነሳው። መርሐውር ባህር ሐሳብም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብሎ ነው የሚነሳው። ዝንቱ መጽሐፍ ቡሩክ ዘደረሰ አብ ትሩፈ ምግባር ማእምረ መጻሕፍት አብሻህር መነኮስ ወልደ ጴጥሮስ እንዘ ይነግር በእንተ ሐሳብ ዓለም እንፍጥረት አዳም እስከኔሁ አብሻህር በሂል አበስባት አባኮቴት ማለት ነው። አንድም በአለ ስባት በአለ አኮቴት ማለት ነው። አንድም መጽሐፈ ቀመር መጽሐፈ ጥበብ መጽሐፈ ሐሳብ ማለት ነው። አንድም አብሻህር ማለት በልሳነ አረቢክ በአለ ወርህ ማለት ነው እያለ ይገባል። የአብሻህር መግቢያ ነው ይሄ። ባህር ሐሳብ ደግሞ በዚህ ሐተታ አይደለም የሚገባው። የባህር ሐሳብ መግቢያ ደግሞ ቀጥታ ነገረ ስጋው ላይ ነው የሚነሳው። ስለዚህ አብሻህር አስፍቶ አጉልቶ ረቀቅ ባለመልኩ ስሌቱን ይጠቀማል። ባህር ሐሳብ ደግሞ አጠር ባለመልኩ ለአገልግሎት እንደው ለምሳሌ አንዱን እንኳን ብናነሳ ልዩነታቸው ጌታ ከእሁድ እስከ ቅዳሜ የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመውም ነበር። ነገር ግን ሁሉን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሁድ እስከ አርብ የተፈጠረው ፍጥረት 22 ነው ይልና ባህር ሐሳብ 22ኛው ማዳም ነው ብሎ አዳም ላይ ይነሳል። ባህር ሐሳብ 22ኛው ማዳም ነው ይላል። 21ን ትቶ ማለት ነው አሳጥሮ ጌታ አዳምን ፈጥሮ በነፍስ አክብሮ በገነት አኖረው እያለ ይቀጥላል ባህር ሐሳብ። አብሻህር ደግሞ እያንዳንዷ 22ቱንም ስነ ፍጥረት አዳምንም ጨምሮ ፀሐይ እንዴት እንደተፈጠረች ነፋሳት እንዴት እንደተፈጠሩ እያንዳንዱ እያተተ እስከ ፀሐይ መስኮቶቿን በመስራቅ በመራብ ያሉትን መስኮቶቿን ጭምር ስድስቱን መስኮት የነፋሳትን መዛግብት ጭምር እያተተ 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 ይሄዳል። ስለዚህ ልዩነት ባይባልም አብሻህር ሰፊ ሐተታ ሰፊ ትርጉም ይሰጣል። ባህር ሐሳብ ደግሞ ያሳጠረ ነገረ ስጋዌ ላይ ትኩረቱን አድርጎ ያሳጠረ ይሄዳል። ምናልባት አራቱ ወንጌላውያን አሉ ማቴዎስ ማርቆስ ሉቃስና ዮሐንስ ሁሉም ስለ ነገረ ክርስቶስ ጽፈዋል። ሁሉም ግን አንድ አይነት ጽሑፍ አልጻፉ። አንዱ ከአዳም ነገረ ልደቱን ከአዳም መቁጠር ይጀምራል። አንደኛው ደግሞ ከአብርሃም ይነሳል። ልዩነት አላቸው ማለት ግን አይቻልም። መድረሻቸው ነገረ ስጋዌ ነገረ ክርስቶስ ስለሆነ ስለዚህ አብሻህርና ባህር ሐሳብ የቁጥር ስሌታቸው ማሳጠርና መርዘም የቀመሩ ትንታኔው ላይ ነው ልዩነት አለ የሚባለው እንጂ ነገረ ክርስቶስ ላይ ነገረ ስጋዌ ላይ አመተ ፍዳንም 5500 አመተ ፍዳ አመተ ኩነኔ መሆኑን ነው። አመተ ምህረቱንም የዘመን ተፋልሶ አያመጡ ያቆጣጥርና የቀመር ስሌታቸው ግን ራሱን የቻለ ወንበሩ የትምርት ዘርፉም የሚፈጁት ጊዜም የተለያየ ነው። በዚህ መልኩ ዘመነ ተፋልሶ እስካላመጡ ድረስ ልዩነት አለ ሳንል አጭሩ ስሌትና ሰፊ ሐተታና ትርጉም ያለው ስሌት በሚል ብንወስዳቸው የተሻለ ይሆናል እንጂ ይሄን ያህል የዘመን ተፋልሶ አያመጡ በማጠርና በመርዘም በትንታኔና በመጠቅለል በዚህ መልኩ ልዩነት ይታይባቸዋል ማለት ነው። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አድረሳችሁ ይላል። በአሉም የሰላምና የጤና እንደሆነላችሁ መልካም ምኞታችንን እንገልጻለን። እንኳን አደረሰን እንኳን አደረሰን ለአዲስ ዓመት ለአዲሱ ዘመን እንኳን አደረሰን። ቅድም ስሙን ሲተረጉሙልን አብሻህርን ያው ትክክለኛ ከአረቡ ቃል ጋር የሚመሳሰል ነው። አበስብሐት አበአኩቴት ብለዋል። ምስጋና ማለት ነው። የአረቡም ቃል አቡሽኩሪን የምስጋናው አባት ማለት ነው። አልተለያየም። አባታችን እንግዲህ አቡሻህር ትምህርት በሀገራችን ላይ
የሚሰጥባቸው ቦታዎች የተወሰኑ ናቸው። አንዱ ጎንደር ተክለ ሃይማኖት ነበር። አሁን ጉባኤው ይኑር አይኑር አናውቅም። ሌሎች ሌሎች ቦታዎችም ነበሩ። ነገር ግን አሁን ከጉባኤው የተወጡ መምህራንም መጽሐፍ ሲጽፉ የተለያየ አካሄድ ሲሄዱ እናያቸዋለን። የዚህ መለያየት መፈጠር ምክንያቱ ምንድን ነው? መምህራንስ እርስ በርስ እየተገናኙ ይነጋገራሉ? በዚህ ዙሪያ ላይ ከላይስ ከትምህርት ክፍል አትኩሮት ይሰጥበታል ወይ ለዚህ ዕውቀት? በጣም ጥሩና ወሳኝ ጥያቄ ነው። የሚገርመው እኔን ጨምሮ ከጉባኤ ቤት ከወጣን በኋላ የጉባኤውን በሁሉም ዘርፍ ነው ይሄ ሲባል ለዚህ ላብሻህርና ለባህር ሐሳብ ብቻ ሳይሆን በትርጓሜም በቅኔም በሁሉም የቤተ ክርስቲያኒቱ ዘርፍ ከጉባኤ ቤት ከወጣን በኋላ ምርምር ጥናት አናደርግ። በሌላ ቋንቋ የተጻፉ መጻሕፍትንም ጭምር እንደ ንጽጽር አንጠቀም። ትልቁ ድክመታችን ይሄ ነው። ጉባኤ ቤት አንዱ ጠንቅቆ ይወጣል፣ አንዱ ደግሞ አጉድሎ ይወጣል። ከዛ በኋላ የያዘውን የራሱን ይዞ ከመምህራን ጋር ለምሳሌ የሐዲስ አትርጓሜ ብናነሳ ሐዲስ ኪዳንን ሁሉንም ሳይማሩ ቅዳሴንና ውዳሴ ማርያምን ትርጉሟን ብቻ ነጥቀው አውጥተው ለዕለት መገልገያ እሷን ብቻ እያወጁ የሐዲስ ኪዳን ባለሙያ ነን ብለው የሚኖሩ አገልጋዮች አሉ። ሳይሟላ በጎደሎ ማለት ነው። በሌላውም ዘርፍ እንደዚሁ። ይህን ከጉባኤ ቤት ከወጣን በኋላ ጥናት ምርምር አለማድረጋችን፣ ከሌሎች ባለሙያዎች ጋር ደግሞ ህብረት ፈጥረን አለመወያየታችን፣ የተማርነው ቃለ እግዚአብሔር እየሾለከ ጠፍቶ ባዶውን እንዲቀር አድርጎታል ሊቃውንቱ ክፍል። መወያየት ቢኖር መመካከር ቢኖር አንዱ ካንዱ ሞያውን እያዳበረ ያጎደለውንም እየሞላ ከተነቀቀው እየተረዳ ቢሄድ የተሻለ ይሆን ነበር። አንዱ ችግሩ ይሄ ነው። ከጉባኤ ከወጣን በኋላ ዙረን አናየው። ያውም አንዳንዶቹ ትንሽ ብልህ የሆኑት ጽፈው ስለሚወጡ ያስታውሱታል። አንዳንዶቹ ደግሞ በጭንቅላታቸው ጠንቅቀው አጥንተው ይወጡና ከዛ በኋላ ድጋሚ ያስታውሱት። ይሄ ለመጥፋት አንዱ ምክንያት ነው። የራሳችን ችግር ነው ይሄ ማለት ነው። ሌላው አገልግሎት ሁልጊዜ የማይሰጥበት ቃለ እግዚአብሔር መሆኑ ለመጥፋት አስተዋጽኦአል። አገልግሎት አይሰጥበትም። በአመት አንዴ በዘመኑ ወጃ ላይ ብቻ የሚደረግ ነው። ያም ደግሞ ሙሉ ሀተታው አይደረግም። መቅድሙን ይታወጃል። ከዛ በኋላ አመተ ምረቱ አመተ ዓለሙ ይታወጅና እንደ ጊዜ ካለ ያርግ ይወርድ የሚባሉት ይታያሉ። ከዛ በኋላ ቀጥታ ሰዓት ሄደ ይባላል። አጠር ባለንትን በዓላትን አጽዋማትን አውጥቶ መለያየት ብቻ ነው። ይሄ ስለሆነ በአመት አንዴ የሚነሳ ቃለ እግዚአብሔር ስለሆነ ከዛ በኋላ ዙሮ የሚያስታውሰው ስለሌለ እየጠፋ እየተረሳ ሄዷል። ምናልባት በቤተ ክርስቲያኒቱ የትምህርት ዘርፍም ቅድሚያ ሊሰጠው የሚገባ የትምህርት ዘርፍ ይሄ ነበረ። ለምን? ምርምር አለው፣ ፍልስፍና አለው። ፀሐይ፣ ጨረቃ እንዴት ተፈጠሩ? ክበባቸው፣ ሙቀታቸው፣ መጠናቸው፣ መስኮታቸው፣ ጉዟቸው፣ እርምጃቸውን ሳይቀር ነው የሚተነትነው አብሻህር። እርምጃቸውን ሳይቀር የሚገርመው ፀሐይ የራሷ ብርሃን አላት፣ ጨረቃ ግን የራሷ ብርሃን የላትም። ብርሃኗን ከፀሐይ ነው የምትቀበለው። እንዴት ቅብብል እንደሚያደርጉ ሁሉ አብሻህር ያትታል። ጨረቃ ባዶ ሰሌዳ ናት፣ ጥርብ ሰሌዳ ናት እንጂ የራሷ ብርሃን የላትም። ብርሃኗን ከፀሐይ ነው የምትወስደው። ከፀሐይ በስንት ኬክሮስ እንደሚቀባበሉ በንጽጽር በመስኮት እንዴት እንደሚቀባበሉ ሁሉ ያትታል። ከዋክብት ደግሞ የራሳቸው ብርሃን አላቸው። ከፀሐይ ብርሃን አይወስዱም። ከዋክብት የራሳቸው ብርሃን አላቸው። ጨረቃ የራሷ ብርሃን የላትም፣ ከፀሐይ ነው የምትወስደው። ይህን እያንዳንዱ የሙቀት ሞገዳቸውን ሳይቀር የሚተነትን ትምህርት ነበር። ሞገዳቸውን ሳይቀር፣ መስኮታቸውን ሳይቀር፣ ጉዟቸውን፣ እርምጃቸውን ፀሐይ በስንት ኬክሮስ እንደምትራመድ
ይህን ሁሉ ነበር የሚያትተው የነፋስ አውታር ስምንቱን የነፋስ መዛግብት ሁሉ የሚያትት የትምርት ዘርፍ ነበርና እሱ ብቻ አይደለም ይገርማችሁ ፍታ ነገስት ትርጓሚ አሁን ላይ የሚማር ሁሉ የለም በነገስታቱ ዘመን ነገስታቱ ፍታ ነገስት ትርጓሚ የተማረ ባለሙያ ይደግፋሉ ስለሚባል በዛ ወቅት ሁሉም ሌላውን ትቶት ፍታ ነገስት ትርጉም ነበር የሚማር ፍታ ነገስት ትርጓሚ ላይ ነበር ትኩረት የሚያደርገው አሁን ነገስታቱም ስለሌሉ ፍታ ነገስቱም እንደሌለ ተቆጥሮ ምናልባት ተሳስቼ ካልሆነ በስተቀር የፍታ ነገስት መምራኑ አሉ አላለቁም በድሜ የገፉ አበው ቢሆኑም አሉ ፍታ ነገስት ትርጓሚ ግን የሚማሩ ደቀ መዛሙርት በጣም ውስንና ጥቂት ናቸው መጻፈ መነኮሳትንም በትርጓሚ እንደዚሁ የሚማሩት ደቀ መዛሙርት ቁጥራቸው እንደዚሁ ውስን ነውና ቃለ እግዚአብሔርን አንዳንዴ ከወቅቱ ሁኔታ ጋር አገናዝቦ መሄድ ጉዳት አለው ስለዚህ ጥናት አልተደረገም ምርምር አልተደረገም ለባለሙያዎቹም ድጋፍ አልተደረገም ዛሬ ህገ መንግስት መማር ሆናል ወደ ቤተ መንግስት የሚያስጠጋው ይመስለኛል ይሄ ከተባላይ ቀር ህገ መንግስቱንም ተምረው አልተጠቀሙበትም እንጂ እሱንም ቢጠቀሙበት ባልጎዳ ነበር ህገ መንግስት ማለት የሀገር ሉዓላዊነት የህዝብ ፍቅር ሰላም አንድነት እድገት አብሮ መኖርን ተሳስቦ ማደግን ነው ይመስለኛል ህገ መንግስቱ የዛ ባለሙያ ባልሆንም ስለዚህ እሱንም በተጠቀሙበት ባልተጎዳን ነበር አሁን መንፈሳዊውን ዓለምም ትውልዱ ለቆ የተሻለውን የህብረተሰብ አብሮ አንድነትን ሰላምንም ጭምር አጥቶ እየዋጀቀ ያለ ነገር ነው የሚመስለኝና ሁሉንም ለቋል መነሻው የቤተ ክርስቲያኒቱ ግብረ ገቡ ስነ ምግባሩ ተህተናው ጠፍቷል የለም እግር ባወጣው ነው ሁሉም በዘፈቀደ እየተራመደ ያለውና ስለዚህ እንደው የቤተ ክርስቲያኒቱ ከፍተኛው አካል ቅዱስ ሲኖዶስም የሚመለከተው ክፍል በየገዳማቱ ባለሙያዎች አልጠፉም አሉና እነሱ እንዲያስተምሩ ደቀ መዛሙርት እንደው እድሉ ቢመቻች ወደፊት ምናልባት ታሪክ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንዲህ የሚባል የትምርት ዘርፍ ነበራት ተብሎ በታሪክ ከሚቀር ምናልባት እንደዛ ነው የኔ ስጋት አሁን አቡሻህር የሚባል የትምርት ዘርፍ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነበረ ተብሎ እንዳይነገር ከወዲሁ ትውልዱ እንዲማረው ቢደረግ የተሻለ ይሆናል ብዬ አስባለሁ ለሞያው መሞት ሞተ ነው የሚባለው ተቀበረ እንግዲህ ከሁለቱ አንዱን እናንተ ወሰዱ ይሄ ሞያ ሙቷል ነው ተቀብሯል ነው የሚባለው ስለዚህ ሁላችንም አስተዋጽኦ አለንና ይሄ ቃለ እግዚአብሔር በጥናት ቢታገስ በጥናት በተለይም ደግሞ ሳይንሱን ጭምር ያጠኑ መንፈሳውያን የቤተክርስቲያን አገልጋዮቻችን አሉ እንደነ ዶክተር ሮዳስ ያሉ ልጆች የቤተክርስቲያናችን ልጆች ሳይንሱን ጭምር አጣቅሰው ግልጽና በተብራራ መልኩ እኛ የወንበሩን ነው የምናቀው በሳይንሱ በውጭ ቋንቋ የተጻፉት ከውጭ ቋንቋ ጋር ምን አይነት ግንኙነት ልዩነት እንዳለ ያን እድሉን አላገኘነውና የውጭ ቋንቋዎችን የማጥናት እድሉ የለንም ያን ያጠኑ የቤተክርስቲያናችን ልጆች ግን ይህን ቀምሮ ትኩረት ተሰጥቶ ቢሰራበትና የትምርት ዘርፉ እንደ አዲስ ቢጀመር የተሻለ ነው በያስባለው ለዚህም ደግሞ ሚዲያው በተለያየ ጊዜ የሚያቀርባቸው የተረሱ የተዘነጉ መነቃቃት የሚገባቸውን የቤተክርስቲያን አገልግሎቶች በተደጋጋሚ እንደሚያነሳ እንረዳለንና ይህንም እንደዛው ቢደረግ ጥሩ ነው በያስባለው አውደ አመት ለባ ko ba መልካም አባታችን ቅድም በሁለተኛ ጥያቄ ላይ ያነሳሁት
ዘመን የሚሰፈርባቸው መስፈሪያዎች ምንድናቸው እየጠይቅ ሰባት አይዋዳት ነግሮናል የተነሱትም ከአውደ ዕለት ነው አውደ ዕለት ራሱ በምን ይሰፈራል መስፈሪያው ምንድነው በጣም ጥሩ ነው አውደ ዕለትን አሁን ከአውደ ዕለት ተነስተን አውደ ዓመትን እንዴት እንዳገኘንና እነሱ በምን መንገድ እየተሰሉ እንደሚሄዱ ባጭር አይተናል አውደ ዕለትን ከማግኘታችን በፊት ደግሞ ሌላ ስሌቶች አሉ ወደኋላ እነሱም ሳድሲት ሐምሲት ራብዕት ሳልሲት ኬክሮስ ዕለት የሚባለው ናቸው እነዚህ ሳድሲት ስሳ ስትሞላ ሐምሲት ትሆናለች ሐምሲት ስሳ ስትሞላ ራብዕት ትሆናለች ራብዕት ስሳ ስትሞላ ሳልሲት ትሆናለች ሳልሲት ስሳ ስትሞላ ኬክሮስ ትሆናለች ኬክሮስ ስልሳ ስትሞላ ዕለት ትሆናለች ያቺ ዕለት ናት ከነዚህ ተነስተ ያቺ ዕለት ናት በሰባት እየተዘዋወረች አውዷን ስትሞላ ወደ አውደወርኳን ስትሞላ ወደ አውዳመት የምትሄድልን ስለዚህ ሰባት መስፈሪያ መቁጠሪያ አላት እነሱም እነዚህ በኬክሮስ መስመር ያነሳናቸው ናቸው 60 ኬክሮስ ማለት 24 ሰዓት ማለት ነው አዎ እነዚህ ተጠረቃቅመው ነው አውደ ዕለት ሊሰጡን የሚችሉት እነዚህ ደግሞ የያንዳንዳቸው ጥቃቅንና ደቃቅ የሆኑ በጣም ጥቃቅን የሆኑ ከማይክሮ ሰከንድ በታች ያሉ ያቆጣጠር ስሌቶች አሉና በዚህ መልኩ ቤተክርስቲያናችን የበለጸገ የዕውቀት ባለሙያ ናትና እነዚህ ሁሉ አቆጣጠር የምንጠቀማቸው በሌሊቱን በጨረቃ ቀኑን በፀሐይ ለጥምር ስሌት ነው ከዋክብት አቆጣጠርን አንጠቀምም አሁንም ህዝቡ አበክሮ መስማትና መረዳት ያለበት የከዋክብት አቆጣጠር በቤተክርስቲያን የተከለከለ የተነቀፈ የተወገዘ ትምህርት ነው ስለዚህ እነዚህን ሞያ ያጠኑ ሰዎች አንዳንዴ ከዋክብትንም አብረን እንቆጥራለን ብለው ከህብረተሰቡ ህይወት ጋር የማገናኘት ስራ እንዳይሰሩ በቤተክርስቲያኒቱ የተከለከለ ትምህርት ነው የከዋክብት አቆጣጠር ስሌቱ አጠቃላይ ነቢያት በየራሳቸው ስሌት ቀመረ ዳዊት አለ ሱባየ ሳቢላም ይባል አለ አብርሃምም የራሱ ሱባየ አብርሃም አለ እዝራም ኤርሚያስም ሱባየ ኤርሚያስም ይባል አለ ቀመረ ሄኖክም ይባል አለ የያንዳንዳቸው የነቢያት ስሌታቸው እንደው አጠር አድርጎ ለመግለጽ አንዱ በሰባት ይቆጥራል በሰባት ይገድፋል አንዱ ያገኘውን ቁጥር በሰባት ይገድፋል አንዱ በ30 ይገድፋል አንዱ በ19 ይገድፋል ፍጻሜው መጨረሻው ግን ያው ነገረ ስጋውየው ላይ መሰረታዊው ላይ ልዩነት የለም አንድ ነው ስለዚህ የቁጥርም ተፋልሶ የለም አጠቃላይ አብሻህርና ባህር ሐሳብም ልዩነታቸው የተለየ ልዩነት የላቸው የቁጥር ተፋልሶም የለባቸው ትንታኔና ሀተታ ላይ ነው ልዩነት ያለው ይሄም እንደ ልዩነት የሚቆጠር አይደለም አመሰግናለሁ ትልቅ ነገር ነው ያስተማሩን አባታችን ሌላው ደግሞ እጅግ ሰውን የሚያነቃለ ነገር ከቅርብ ጊዜ ወዲህ አውደ ነገስት እየታተመም በተን ተጀምሯል ቀድሞ የነበረውን የብራና አውደ ነገስት ዘመንፈስ ቅዱስ አብርሃ የሚባሉ ጻፊ ናቸው ከግዕዝ ወደ አማርኛ ተርጉመው እሳቸውም አውግዘው ነው የጻፉት ይመስለኛል አልደገፉትም አውግዘውታል እና የተወሰኑ ጻፊዎች ሲነሱ አሁን ያን መጽሐፍ እየገለበጡ ጭራሽ ደራሲም የሚሉ አሉ አሰባሳቢም የሚሉ አሉ ምንድነው የምናየው ነገር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የጥንት አባቶች ጥበብ የተደበቀ ምስጢር ይላሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በኮከብ ቁጥራ ላይ የተደበቀ ትምህርትም ግልጥ ትምህርትም የላትም ስለታት የጥንቆላ ትምህርት ነው ጥንቆላን አስማትን ሟርትን የምታወግዝ በሐዋርያት መሰረት ላይ የተመሰረተች ወንጌልን የምትሰብክ ቤተክርስቲያን እንጂ ኮከብ ቆጠራን አበረታታም ትምርቴ ነው ብላ ተናግራ አታውቅም ይሄን በመናገሩት በእጅጉ እናመሰግናለን ቀረ የሚሉት የሚጨምሩት ሐሳብ ካለ በተለይም በሰንበት ትምርት ቤት ያሉ ወጣቶች አውሻህርን አስመልክቶ ምን ማድረግ እንዳለባቸው በጣም ጥሩ አመሰግናለሁ አሁንም በትምርት ዘርፍ ቀደም እንዳልነው ያዳም ልጆች በዚህ ቆጥሮ ነበር ስላልን አባቶቻችን በቅንነት ስህተቱን አጉልቶ ለማሳየት እኛ በዚህ ስሌት እንቆጥራለን በዚህ ስሌት የሚቆጥሩት ግን ስህተት ነው
ለማለት በብራና የኳኩትን አቆጣጥርም ጽፈውታል ያን ጊዜ ስህተቱን አጉልቶ ለማየት አሁን ለምሳሌ የበብሉይ በኦሪት ዘመን የነበሩ በዓላት አጽዋማት አሉ እዚህ አሉ በዘጠኝ በዓላትም አጽዋማትም አሉ በብሉይ ኪዳን የነበሩ አሁን እነሱን አንጠቀማቸው እንደነበሩ ግን ተመረናቸዋል ለምሳሌ ብናያቸው በዘመነ ብሉይ የነበሩ አጽዋማት በዓላት ዘጠኝ ናቸው እንልና መጥቅ በድር መጸለት ጾመ አይሁድ ፍስህ ልበ ምድር ሰዊት ጾመ አስቴር ጾመ ዮዲት የሚባሉ ነበሩ እነሱ ወደ አዲስ ኪዳን በእኛ አሁን በመንገለገልበት በዓላቶቻችን እንዴት እንደተቀየሩ ቤተክርስቲያናችን ታስተምራለች ቀደምት አባቶቻችንም የፀሐይንና የጨረቃን አቆጣጥር ሲያስተምሩ የከዋክብት ቆጠራ ስህተት መሆኑን በብራና ጽፈውታል አሁን ያን እንደ መልካም ነገር ተጠቅመው አውጥተው መጠቀማቸው ስህተት ነው ቤተክርስቲያናችን ይሄን አትጠቀም መጽሐፍ ቅዱስም ክፉውንም እሳተ ወማየ አቅረብኩ ለከ ደይ አበዘ ፈቀድከ ክፉና በጉ አዳምም የተጎዳው በዚህ ነው ሁሉንም ከሰማይ በታች ከምድር በላይ ያለው ብላ ጠጣ ግዛ ንዳ ይቺን ግን አታድርግ እጸበለስ መኖሯንም እግዚአብሔር ነው የነገረው አሁን ትልቁ ልዩነት ይሄ እጸበለስ መኖሯን እግዚአብሔር ነው የነገረው የከዋክብት ቆጠራ አለ ግን ስህተት ነው ብለው አባቶቻችን በብራና መጽሐፍ አስቀምጠው ያ እንደ መልካም ነገር አውጥቶ መጠቀም ትልቅ ስህተት ነው በአጠቃላይ እጸበለስ መኖሯን እግዚአብሔር ነግሮታል ግን አታድርግ ነው ያለው የከዋክብት ቆጠራ አለ ግን ክልክል ነው እኛ በፀሐይና በጨረቃ ጥምር ስሌት ነው የምንጠቀም በከዋክብት የሚቆጥሩ ያዳም ልጆች ነበሩ ቅድም መግቢያችን ላይ እንዳለ እኩሎቹ በፀሐይ እኩሎቹ በጨረቃ እኩሎቹ በከዋክብት ይቆጥሩ ነበር ብለናል ስለዚህ ያን ተጠቅሞ መሄድ ስህተት ነው የሰው ልጅ እጸበለስን አትብላ አለው እግዚአብሔር ካልበለው ታንቄ ሞታለሁ አለ እንግዲህ የመብል ጉዳይ ከሆነ ጉዳዩ አለና ክርስቶስ ስጋዬን ብሉ ደሜን ጠጡ አለ አልበላም አለ ደግሞ መልሶ የሚገርመው ይሄ ደግሞ መልሶ አልበላም እዛ ምን ያደርጋል ጋቢውን አፍንጫው ላይ አድርጎ እየሰማ ይመለሳል እያየ ይመለሳል አይቀበልም አልበላ ማለት ደግሞ ተመልሶ ማለት ስለዚህ መኖሩን በብራና መጻሕፍት አባቶቻችን መጻፋቸው ስህተቱን አጉልቶ ለማሳየት እንጂ እንድንጠቀምበት ስላልሆነ ቤተክርስቲያናችን የከዋክብት ቆጠራን በፍጹም አትቀበልም በዚህ መልኩ የታተሙ መጻሕፍት ካሉም ህዝበ ክርስቲያኑ መጠቀም የለበትም ቤተክርስቲያኒቱም የኔ መጻሕፍት አይደሉም ማለት አለባት ሚዲያው እነዚህ መጻሕፍት የኔ አይደሉም እኔን አይወክሉም ማለት አለባት ምናልባት በዚሁ ከተነሳ ይቀር ይህን መጻፍ እስካሁን እንግዲህ ብላችሁ ከሆነ መሰየው ካልተባለ ግን የኛ መጽሐፍ አይደለም ተብሎ መገለጽ መቻል አለበት የቤተክርስቲያኒቱን መስቀሉን ከበሮውን ጸናጽሉን ጽንሃውን መቋሚያውንም ባልሆነ ቦታ ሰዎች ዘው ሲገኙ ይሄ የኛ ህጋዊ ሀብት ነው እናንተን አይመለከትም ብሎ ማስቆምም ይገባል አለበለዚያ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የብራና መጽሐፍት ነው የቀደውት ያለ ጥንቆላውን እያሳተመ የቤተክርስቲያኗን ስም ማጉደፍና የዋሁን ምእመን ደግሞ ቤተክርስቲያኒቱ እንደዚህ ናት እንዴ ያላወቅነው ስንት ነገር አለ ብሎ እንዳይሰናከል አበክረን መስራት ያለብን ይመስለኛል አመሰግናለሁ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አድረሳችሁ ይላል በአሩም የሰላም እና የጤና እንደሆነላችሁ መልካም ምኞታችንን እንገልጻለን እንኳን አደረሰን እንኳን አደረሰን ለአዲስ አመት ለአዲሱ ዘመን እንኳን አደረሰን ግሩም ነው አባታችን ቅድም ሲነግሩን የአቡሻህርም ሆነ የባህር ሐሳብ እንትናቸው አላማቸው አቡሻህር ክርስቶስ የተወለደበትን ባህር ሐሳብም እንደዚህ ይመጣል የዓለም ፍጻሜን ባይታወቅም ምልክቶችን ይናገራል ነቢያት ቀድሞ ዘመንን በከዋክብት ሲቆጥሩ ሐሳበ ጋብቻ ሐሳበ እድል ሐሳበ ሙግት ይያሉ ምድራዊ ነገር ነው የቆጠሩት ወንስ ክርስቶስ በዚህ ዘመን ይወለዳል ነው ያሉት የነቢያት ሐሳብ ይሄ አይደለም የነቢያት ሐሳብ
5500 ዘመን ሳትፈለስ ቀጠሯ ያቺ የተስፋ ቀን እንድትደርስ መቁጠር ነው የነቢያት ሐሳብ። የክርስቶስ ልደት በዚህ ቀን ተፈጸማለች ሁሉ እሷን መቁጠርና ለቀጣዩ ትውልድ ማስተላለፍ ነው የነቢያት ሐሳብ። ስለ መንፈሳውያን ሰዎች ስለ ስጋዊ ጉዳይ የተጨነቁበት ጊዜ የለም። ስለዚህ ይሄ የነቢያቱ ሐሳብ አይደለም፣ የእግዚአብሔር ሐሳብም አይደለም። በክፉ መናፍስት በዚህ ጉዳይ ምን ያህል አበክረው ይሰሩ እንደነበረ መጽሐፈ ሄኖክና ኩፋሌ የቤተክርስቲያናችን መጻሕፍት አበክረው ይናገራሉ። ቅድም እንዳልነው አጠር ባለ መልኩ እጸበለስ ብላ እጸበለስን አትብላ እበላለሁ፣ ደሞ አሁን ስጋው ደሙን ብላ አልበላም፣ ተቃራኒ ሐሳብ ነው ይሄ። ስለዚህ የነቢያት ሐሳብ ይሄ አይደለም። የመጀመሪያው መነሻው ከአብሻህር ቀድሞ የተነሳው ባህር ሐሳብ ነው። ጌታ ባረገ በ180 ዘመን ነው ቅዱስ ድሜጥሮስ የባህር ሐሳብን ጽንሰ ሐሳብ አንስቶ መቀመርና ማስላት የጀመረ በመንፈስ ቅዱስ ተገልጾለት ቅዱስ ድሜጥሮስ። ጌታ ባረገ በ180 ዘመን፣ አብሻህር ደግሞ ከዛ ወዲህ በ12ኛው መቶ ክፍለ ዘመን የተነሱ ሊቃውንት በርከት ያሉ ናቸው። እንደው ስማቸውን ለማንሳት ይሃል የባህር ሐሳቡ ያው ራሱ ቅዱስ ድሜጥሮስ ነው። የአብሻህር ሊቃውንት ግን በርከት ያሉ ናቸው። እነ ማርቆስ መንበጋዊ፣ ዮሐንስ አብሻህር፣ ማርቆስ ወልደ ቀመር፣ ጊዮርጊስ ወልደ አሚድ የሚባሉ በርካታ ሊቃውንት ነው የቀመሩት። ሲቀምሩ ግን ከቀመረ ዳዊት፣ ከቀመረ ዳንኤል፣ ከቀመረ ሄኖክ፣ ሱባኤ ኤርሚያስ፣ ሱባኤ ሳቢላ የመሳሰሉትን የነቢያትን ሐሳብ ሳይቃረኑ ሳያፈርሱ ነው። ቅዱስ ድሜጥሮስ ነው መጀመሪያ፣ ከዛ ሰኢድ ወልደ በጥሪቅ፣ ማህቡብ መንበጋዊ፣ ሰኢዳውያን አይሁድ፣ ዮሐንስ አፈወርቅ፣ ቅዱስ ቄርሎስ፣ ቅዱስ ኤጲፋኒዮስ፣ ማርቆስ ወልደ ቀመር፣ ዮሐንስ ዘደማስቆ፣ ጊዮርጊስ ወልደ አሚድ። እነዚህ ሁሉ በዚህ ሰፊ ሐሳብ ትንታኔ ላይ ሰፊ አስተዋጽኦ ያደረጉ አባቶቻችን ናቸው ማለት ነው። ክቡር አባታችን መላከ ጸሐይ ቆሞስ አባ ብርሃነ ሥላሴ አስፋው የጥንቱ አውሻህር ሰፊው መምህር በሀገራችን ጎንድ ተክለ ሃይማኖት ተምረው የወጡ የቅኔ መምህር ይህን የመሰለ ትምህርት ስላስተላለፉልን በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜ ጸጋ ይጠብቅልን። እንደ ማሳሰቢያ ይነግሩልኛል ብዬ ያሰብኩት ምን ነበረ፣ ይሄ የቁጥር ትምህርት በይበልጥ ለሰንበት ትምህርት ቤት ቅርብ ስለሆነ በኮርሳቸው ውስጥ አካተው እንዲያስተምሩት ይነግራሉ ብዬ ነው። ያው ተነግሯል፣ ችግር የለውም። ሌላው ቅድም ሲናገሩ አንድ አስገራሚ ነገር ነበረ። ጨረቃ የራሷ ብርሃን የላትም፣ አባቶቻችን ቀድሞ ተናግረውታል፣ ሳይንስም እንደዚያ ነው የሚለው። ሁለተኛው ደግሞ አስገራሚ ነገር ምንድን ነው? ሐሳበ ዘመን ባህር ሐሳቡም ሆነ አውሻህር ክርስቶስ የተወለደበትን ዘመን ማግኘት ነው። ክርስቶስ የተወለደበት ዓላማ ምንድን ነው? ዓለምን ማጽደቅ ነው፣ ስጋውና ደሙን አብልቶ። ስለዚህ ቁጥሩን ብንደምረው ብንቀንሰው ይሄን ብንል ያን ብንል የክርስቶስን ስጋና ደም በልቶ ወደ እግዚአብሔር መንግስት ለመመለስ አውሻህር ራሱ ወንጌል ነው። ይህን ስጋና ደም ለመብላት ደግሞ ሲናገሩ ፀሐይ የራሷ ብርሃን አላት፣ ጨረቃ የፀሐይን ብርሃን ነስታ ነው የምታበራው ብለውናል። ክርስቶስ እናንተ የዓለም ብርሃን ናችሁ አለን። በእኛ ዘንድ ብርሃን እኮ የለም፣ እውነተኛው ብርሃን እሱናለም። ጨረቃ የፀሐይን ብርሃን ተቀብላ ለማንጸባረቅ በትክክለኛው ኬክሮስ እና ቦታ ላይ መገኘት አለባት። እኛም የክርስቶስን ብርሃን ነስተን ለማንጸባረቅ ለዓለም በትክክለኛ የቱ የኦርቶዶክስ ተዋህዶ ቤተ ክርስቲያን በመልካም ምግባር ላይ ቆመን መገኘት አለብን ነው ሐሳቡ። ተጠቅልሎ ሊበላ ሲል ማለት ነው። ክቡር አባታችን በድጋሚ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሳችሁ እያልን በዓሉም የሰላምና የጤና እንዲሆንላችሁ መልካም ምኞታችንን እንገልጻለን። እንኳን አደረሰን ለአዲስ ዓመት ለአዲሱ ዘመን እንኳን አደረሰን።
አድማጭ ተመልካቾቻችን ዛሬ እንደ መግቢያ ዋና ዋና ነጥቦችን አለፍ አለፍ ይያሉ ከግዚያ እጥረት አንጻር በዚህ መልኩ አቀርበውልናል። በቀጣዩ አባታችን መላከ ጻሃይ ብርሃነ ስላሴ አስፋውን ጋብዘን ሌሎች ሐሳባትን በጥልቀት የምናይመውን እየተናገርን በአሉ የሰላም በአል እንዲሆንላችሁ ዘመኑ ለዓለማችን ሰላም እንዲሆን መልካምኞታችንን በመግለጽ የዕለቱን መራግብራችን እዚህ ላይ ያጠናቀናል። እንኳን አደረሰን ለአዲስ አመት ለአዲሱ ዘመን እንኳን አደረሰን አውደ አመት ለባርኳ